ሁሊት የምትነግሪኝ ነገር በህልሜ አይደለም። በሆነልኝ እና ከዚህ ዞር በወጣሁ ብዙ ጊዜ በህልሜ እንዲሆን ጸልያለሁ። ግን መራራ እውነት ነው። መራራ እውነት ታዲያ ለምን ነገርሽኝ? ምን እንዳደርግ? መፍትሄ የሌለው ነገር የለህም ብለኝ እንደነበር አትርስ። እንደዚህ አይነት ነገር ይገጥመኛል ብዬ በጭራሽ አላሰብኩም። ግን ሆነ መኮንን እኮ ካንቺ ከሚወዳት ሚስቱና ከሚሳሳላቸው ልጆቹ በስተቀር በዚህ ምድር ላይ ሰው የለውም፣ ህይወት የለውም። አቃለው አቃለው ከና ዛሬ ስለሰማው መቋቋም አቃት አይደለም። እኔ ግን ለአመታት ተሸክመው የኖርኩት ህመሜ ስቃይ ነው። ለዚህ ነበር የሰው ዳኝነት እንዳሰጠኛል። እና ምን ልርዳሽ ሉሊት? ምን ልበልሽ? ሚስትህ አትወድህም፣ አታፈቅርህም። እስከ ዛሬ ድረስ አብራህ የኖረችው በይሉኝታ ነውና ተዋት ልበለው? ተለያዩ ብዬ የህይወቱን ብርሃን ላጨልምበት? ምልውን ልበድ? ጨቄ ትን አርጌ በአደባባይ ላይ እየዞ ከማላ ጥቅሙ ስጋ ነው የምንሆነው ላይ ላውት ንገረኝ ምልውን